ሰላም ጤና ይስጥልን ወንዴ ነኝ ከአፍሮ ሜዲክስ የተለያዩ አስተማሪ ናቸው ጠቃሚ ናቸው ምናቸውን ቪዲዮዎች በሙሉ ሼር አድርጋችኋለሁ ዛሬ ጧት አንድ ጥያቄ መጣልኝ እንዴት አድርገን ከኢንስታግራም ራሳችንን ዲሊት እናደርጋለን ለጊዜው ዲሊት ካረግን በኋላ ተመልሰን እስክንመጣ እንዴት ዲሊት እናደርጋለን የሚለው ጥያቄ በጣም አንገብጋቢ ነበር ምክንያቱም ብዙዎች ከኢንስታግራም ዲሊት ራሳቸው ማድረግ አልቻሉ እንደ ፌስቡክ ቀላል አይደለም ሂደቱንም ዛሬ ይዤላችሁ መጥቻለሁ አብራችሁን ቆዩ ብዙዎች የጠየቃችሁ ጥያቄ ስለሆነ ነው ኢንስታግራምን ዲሊት ማድረግ ወይም ደግሞ ከኢንስታግራም ለተወሰነ ጊዜ ሄዶ መመለስ ብዙ ጊዜ ሰዎች ይቸገራሉ እና ዛሬ እንግዲህ አንድ ሰው ስለጠየቀኝ ለሁላችሁም ይጠቅማችኋል በሚል ነው ኢንስታግራም ቀላል አይደለም እንደ ፌስቡክ ባንዴ ዲሊት የምታደርጉት ሳይሆን የራሱ ቴክኒክ አለውና እሱን አሳያችኋለሁ ኢንስታግራም አንዴ ከጀመራችሁ በኋላ ላይ ዲሊት ካረጋችሁት በኋላ ተመልሳችሁ እንዴት እንደምትመለሱ ላሳያችሁ ፈልጋለሁ እንት ትንሽ ተከታተሉኝና ከዛ ለሚፈልጉ ሰዎች ሼር ማድረግ ትችላላችሁ አንዳንድ ሰው ይጀምርና ከዛው ውስጥ ለመጥፋት ወይም ደግሞ ረፍት ማድረግ ይፈልግና እንቢ ይለዋል ስለዚህ እኔ ላሳያችሁ እኔ አካውንቴ ላይ ነው ያለሁት ለምሳሌ አካውንታችሁን እንደዚህ ነው መታየው ኢንስታግራም ላይ ኢንስታግራም እንግዲህ ይሄ የኔ ፔጅ ነው ሄዳችሁ ፎሎ ማድረግ ትችላላችሁ ነገራችን ላይ በነጻነት እና እሱን ላሳያችሁ እዚህ ጋር ወንዴ ይርጋ የኔ ነው ስለዚህ ኢንስታግራም ላይ ያለኝን በሙሉ አክሰስ ማድረግ ወይም ደግሞ ማየት ባልፈልግ እንዴት ነው ማድረገው የሚለውን ነው ዛሬ እንደዛ ከማረጋችን በፊት በመጀመሪያ ፔጃችን ላይ ልክ እዚህ ጋር መጣለን ፕሮፋይላችን ላይ ማለት ነው ስማችን ያለበት የፈለጋችሁትን ስም አውጣችሁ ሊሆን ይችላል እዛ ላይ ተመጡና ምንድነው የምታረጉት እዚህ በቀኝ በኩል ከፍ ብላችሁ ፕላስ ምልክት አለ አይደል የመደመር ምልክት አለ እሱ ጋር 3 ዳሽ ዳሾች አሉ ነጠብጣብ አይደለም ዳሽ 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 የሚሉ 3 ዳሾች አሉ እነሱን ክሊክ እናረጋለን ክሊክ ስናረግ ወዴት ነው የሚወስደን ወደ ተለያየ አማራጭ ይወስደናል እነዚህን አማራጮች ታያላችሁ setting archive insights your activity ምናምን የሚል አለ ከነዛ ውስጥ settingን መርጣለን settingን ክሊክ ታደርጋላችሁ በጣም አሁን ብዙ ጊዜ ሌላ አካውንት ከወሰዳችሁ ሌሎች አካውንቶች setting ውስጥ ከገባችሁ በኋላ immediately ወይ delete ወይ activate የሚል ነገር deactivate የሚል ነገር ታያላችሁ ግን ኢንስታግራም ላይ complicated ነው ለብዙ ሰው ብዙ ሰው ይከፍትና ይቸገራል ወይ እኔ ከዚህ ውስጥ ቦታ ኖሮ ብጠፋ ኖሮ ለጊዜው ጠፍቼ ብመጣ ኖሮ ይላል የምታዩት አሁን እዚህ ታች log out እና ሌላ ሌላ መረጃ ነው ስለዚህ እኛ አሁን የምንፈልገው ኢንስታግራምን ለጊዜው delete አድርገን ተመልሰን መተን እንደ ፌስቡክ እንደገና join ለማድረግ ነው ለምሳሌ እንደዛ ለማድረግ ከፈለጋችሁ ልክ እንዳልኳችሁ setting ውስጥ እንደሆናችሁ help የምትላለች helpን ክሊክ ታደርጋላችሁ help ክሊክ ካደረጋችሁት በኋላ ሌላ ኦፕሽን ይመጣልናል ያ ሌላ ኦፕሽን ምንድነው help center የሚል ነው help centerን ክሊክ ታደርጋላችሁ report a problem የሚል አለ report a problem የሆነ ነገር report ለማድረግ ከፈለጋችሁ እዚህ ጋር report አድርጋላችሁ ማለት ነው እሱን አይደለም አሁን የምንፈልገው report ለምሳሌ የሚደረጉ ነገሮች ምንድናቸው ፓስወርድ ብትረሱ አካውንቱ የራሳችሁ ካልሆነ መጠቀም ካልፈለጋችሁ ዝጋልኝ ብላችሁ ለመናገር ሊጠቅማችሁ ይችላል ወይም ደግሞ ፊድባክ ለመስጠት ብትፈልጉ ወይም ደግሞ ችግር ካለ ብቻ ለማሳወቅ አሁንኛ መንፈልገው ዲሊት ለማድረግ ነው ቴምፖራሪሊ ወይም ደግሞ ለጊዜው ዲሊት አድርገን ከዛ በኋላ ተመልሰን መተን እንደገና ሎጊን ማድረግ እንድንችል ነው ስለዚህ help center-ን ክሊክ እናደርጋለን help center-ን ክሊክ ስታደርጉ ምንድነው የሚያደርገው ከኢንስታግራም አፕሊኬሽኑ ተወጡና ጎግል ወይም ሳፋሪ ወይም ደግሞ ማንኛውም ብራውዘር ወይም ደግሞ ኢንተርኔት የምትጠቀሙበት ላይ ነው የሚወስዳችሁ ይሄኛው ኮምፒውተር ላይም ይሰራል ኢንስታግራም ኮምፒውተር ላይም ገብታችሁ የምትጠቀሙት ነው ስለዚህ አሁን እኔ ክሮም ስላለኝ ጎግል ክሮም ስላለኝ ክሊክ አድርጋለሁ ዋንስ ከዛ በኋላ ይከፍትልኛል አያችሁ አይደለ ይሄ የዴስክቶፕ ብራውዘር አይነት ነው ወደ ዴስክቶፕ ብራውዘር ይወስደናል የኮምፒውተር ብራውዘር አይነት አድርጎ instagram.com የሚለው ላይ ነው የሚወስደን እዚህ ጫፍ ላይ ከላይ አይታችሁ ከሆነ instagram.com እዛ ላይ ነው የሚወስደን ስለዚህ አሁን ምንድነው አያለሁኝ እዚህ ጋር ሳይ ምንም ኦፕሽን የለኝም እንደዛ ዲሊት ለማድረግ የሚረዳኝ አይደለ ምንድነው የምፈልገው አካውንቴን ማኔጅ ማድረግ የምችልበትን በተን ነው የምንፈልገው ስለዚህ አካውንትን ማኔጅ ማድረግ ማለት ነው ለምሳሌ አንድ ሰው ፍላይት ቡክ አድርጎ ማኔጅ ዩር ፍላይት እንደሚባለው ሁሉ ማኔጅ ዩር አካውንት የሚለውን እንፈልጋለን እሱን ለማግኘት የት እንሄዳለን አሁን እዚህ help center የምትለዋለች መሃል ላይ ከፍ ብላ ማለት ነው
ሄልፕ ሴንተር አጠገብ እንደገና 3 ዳሽ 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 አለ። 3 ዳሾችን ነው ነጠብጣቦችን አይደለም። ከላይ ሁለት አማራጭ ስላለ ነው ዳሽ ይመላችሁ። ስለዚህ እሱን 3 ዳሾችን ትነካላችሁ ማለት ነው። ከዚህ ከሰርች የሆነ እንደ መነጽር አይነት ነገር አለ። ከሱ አቀጥል ያለውን 3 ዳሽ ዳሾችን ክሊክ እናደርጋለን። እነሱን ክሊክ ስናደርግ አሁን ማኔጅ ዩር አካውንት የሚላል። ማኔጅ ዩር አካውንት የሚለው ካልመጣ በስተቀር እናንተ አካውንታችሁ ላይ ምንም ማድረግ አትችሉም። ምንም ማድረግ አትችሉም። ብዙ ሰው ይሄንን የተደበቀ ስለሆነ ሊያገኘው አይችልም ይቸግራል። ስለዚህ ማኔጅ ዩር አካውንት የሚለውን ክሊክ እናደርጋለን። አሁን ማኔጅ ዩር አካውንት የሚለውን ክሊክ ስናደርግ ሌላ ኦፕሽን መጣለን። ይከተላል። ይሄ ባይ ዘ ወይ ውስጥ ለውስጥ ነው። በጣም ረጅም ጉዞ ነው ይሄ። ለምን እንደዛ እንዳደረጉት ራሱ አይ ሃቭ ኖ አይዲያ። ቶሎ ሰው ዲሊት እንዳያደርግ ይመስለኛል። ሶ ከዛ በኋላ ነው ዲሊት ዩር አካውንት የሚለው የሚመጣው። ስለዚህ ክሊክ ታደርጋላችሁ ዲሊት ዩር አካውንት። እሺ አሁን እንግዲህ ይከተላል። አሁንም ርዝመቱን አስቡት እንግዲህ ከየትና ከዚህ እስከ ኢትዮጵያ ድረስ ማለት ነው። ሶ ዲሊት ዩር አካውንትን ክሊክ ስታደርጉ How do I temporarily disable my Instagram account? Temporarily ነው እንግዲህ። How do I delete my Instagram account temporarily? Temporarily ወይም ለጊዜው ነው። በኋላ መለሳለሁ ሲመቸኝ ደግሞ መለሳለሁ። ካልሆነ በጣም ቢዚ ነኝ እያዘናጋኝ ነው በጣም እየደነዘዝኩ ነው እዛ ላይ እየዋልኩ ነው በጣም ተቸግራለሁ ምትሉ ሰዎች temporary ነው የምታርጉት። ለጊዜው ከዛ መለሳለሁ ምትሉት ማለት ነው። ስለዚህ የመጀመሪያውን እንመርጣለን። How do I temporarily disable my Instagram account? እሺ ክሊክ ስታደርጉት ምን ይሰጣችኋል? እንዴት አድርጋችሁ temporarily disable እንደምታደርጉ if you temporarily disable your account your profile photos comments and likes will be hidden until you reactivate. ልክ እንደ Facebook ከFacebook ጋር የተያዘ ስለሆነ ልክ እንደዛ ሁሉ ቀስ ብላችሁ ስትመለሱ ፎቶአችሁን ሁሉ ነገር ታገኛላችሁ። ስለዚህ ወደታች እንዲያረግን እንወርዳለን። አያችሁታል? አየት ታደርጉና እንደዚህ ታዩታላችሁ። ከዛ ምንድነው የሚሆነው? እታች delete your Instagram account የሚል አያችሁ አይደለ? Follow these instructions if you would like to delete your Instagram account የምትላለች እሷን ክሊክ ታደርጋላችሁ። ከዛ ወደታች ትወርዱና አያችሁ አይደለ? ይሄው ደመቅ ያለ delete your account page ይላል። ስለዚህ ሞባይል ብራውዘር ላይ የምትጠቀሙ ኮምፒውተር ላይ የምትጠቀሙ ልክ ይሄንን ክሊክ በመታደርጉ ጊዜ ይወስዳችኋል። ኢንስትራክሽኑ ስቴፕ አለው። የመጀመሪያው go to delete your account ስቴፕ ይላል። ሁለተኛው select an option from the drop down menu next to why you are deleting your account. ምክንያቱም እኔ አሁን ከዚህ በኋላ ያለው ስቴፕ በጣም ቀላል ስለሆነ አልነግራችሁም። ምክንያቱም በቃ እኔ አሁን ከሄድኩኝ አካውንቴን ዲሊት ማድረጌ ነው። እኔ ስለማልፈልገው አካውንቴን ዲሊት ማድረግ አልፈልግም። ስለዚህ እዚህ ጋር ደርሳችኋል ዲሊት ዩር አካውንት ላላችሁ ከዛ የሚመጣው ምን እንደሆነ ላሳያችሁ ይችላልው። After 30 days of your account deletion request, your account and all information will be permanently deleted. እንግዲህ ጥንቃቄ አድርጉ፣ አንብቡ። አንድ ወር ቆይታችሁ ስትመለሱ ሙሉ ለሙሉ ሊጠፋ ይችላል። ስለዚህ ሄድ መጣ ይያላችሁ መሆን አለበት። ምክንያቱም ምንድነው የሚያደርገው Instagram ይሄ ሰው በቃ አይፈልግም ብሎ ነው። ምክንያቱም ቢዝነሳቸው ነው ሰው እዛ ሲጠቀም ማስታወቂያ ይሰሩበታል። So delete your account የሚለውን ላሳያችሁና አበቃለሁኝ ማለት ነው። delete your account ልክ ምንድነው የሚያመጣልኝ ከዛ በኋላ በስሜ የኔ አካውንት ውስጥ እንድገባ ያደርገኛል። ለምንድነው እዚህ ጋር እንደገና የሚጠይቀኝ ዩዘርኔም እና ፓስወርድ? ይሄኛው ሳይት የዴስክቶፕ ወይም የኮምፒውተር ሳይት ነው። ስልካችን ላይ እንጠቀም እንጂ ወደ ኮምፒውተራችን እንደወሰደን አድርገን እንቆጥራለን። ምክንያቱም ከአፕሊኬሽኑ አስወጥቶናልላ። ስለዚህ እዚህ ጋር ዩዘርኔም ኤንድ ፓስወርድ ታይፕ እናደርግና ኔክስት እንለዋለን። ሎጊን እንላለን። ሎጊን ካደረግን በኋላ ያለው ስቴፕ በጣም ቀላል ነው። እዚህ ደረጃ ከደረሳችሁ አካውንታችሁን ዲሊት ማድረግ ትችላላችሁ። ለምትፈልጉት ሰው ሼር ብታደርጉ በቀላሉ የተጨናነቀ ሰው አንዳንድ ሰው በቃ አካውንቴ እንደዚህ የሆነ ነው ፎቶዎች እንደዚህ የምትሉ ካላችሁ ላኩላቸው ይጠቀሙ። በተረፈ ጤናችሁን ጠብቁ፣ ራሳችሁን ጠብቁ። ሶሻል ሚዲያ ላይ ደግሞ ጊዜያችሁን አታጥፉ። አንድ 10 ደቂቃ ከተጠቀማችሁ 30 ደቂቃ ከተጠቀማችሁ በቂ ነው። አብዛኛው ሰው የሚያጠፋው ሶሻል ሚዲያ ላይ ነው። ስለዚህ ያለ ጤና ጥሩ አይደለም። ከጤና አንፃር ይንንም ጣል አድርጌ ማለፍ ፈለግኩኝ። በተረፈ ግን ሼር ሰብስክራይብ አድርጉ፣ ለሌሎችም ሼር አድርጉ። መልካሙን ሁሉ ተመኘው። ወንዴ ነበርኩ። ባይ ባይ። ቻው።